አገራዊ ቅራኔዎችና ልዩነቶችን በንግግር ለመፍታት በማሰብ መንግስት አገራዊ የምክክር ኮሚሽን ማቋቋሙ ይታወቃል። በኮሚሽኑ አስተባባሪነት በህዝቡ መካከል ያለው የሐሳብ ልዩነት አለመግባባትና ተቃርኖ እንደዚሁም ሌሎች መሰረታዊ ልዩነቶች በምክክሩ እንደሚረግቡም ይተበቃል። ኢትዮጵያ ውስጥ ባሉ መሰረታዊ አገራዊ ጉዳዮች ዙሪያ ምክክር በማድረግና ብሔራዊ መግባባትን ለመፍጠር ይህንን ሂደት የሚመራና የሚያስተባብር አካል ለማቋቋም የሚያስችሉ ስራዎች ሲከወኑም ቆይቷል። የተለያዩ አላማዎችን አንግበው በፖለቲካ መድረኩ ላይ ያሉ ኃይሎችና ልሂቃን እንደዚሁም ህዝቡ ውስጥ ያሉ ጥያቄዎችና ሐሳቦች መሰረት በማድረግ እንዲቀራረቡ በማድረግ ለአገራዊ አንድነት ገንቢ አስተዋጽኦ እንዲያበረክቱ አገራዊ ምክክሩ አወንታዊ ሚና ይኖራል ተብሎም ይታመናል። እናም በሂደቱ ሁሉንም ማዳመጥ የሁሉንም ፍላጎት ማካተትና ፍላጎቶች በሰጥቶ መቀበል መርህ መሰረት ለውይይት መቅረብ እንዳለባቸውም ሲነገር ቆይቷል። አገራዊ ምክክሩ ሲታሰብ ግን አካታችነቱም አብሮ ይነሳል። በዚህ ምክክር ላይ እነማን ይሳተፉ የሚለው ጉዳይም አሁንም ድረስ እልባት ያልተገኘለት ጉዳይ እንደሆነም ዘልቋል። በተለይ ደግሞ የወጣቶች ሚና በሀገራዊ ምክክሩ ላይ የተረሳ መስሏል የሚሉም በርካቶች ናቸው። በዛሬ ፍተሻችን በሀገራዊ ምክክሩ ላይ ወጣቶች የሚኖራቸው ሚና እንፈትሻለን። በሀገራዊ ምክክሩ ላይ ወጣቶች የሚኖራቸው ሚና ምን ይመስላል? ኢትዮጵያ ችግሮችን ይፈታልኛል ብላ ያቋቋመችው ሀገራዊ ምክክር ኮሚሽንም የቅድመ ዝግጅት ስራዎቹ ከጀመረም ሰነባብቷል። ለግጭትም ለሰላምም ቀዳሚ የሆነው የወጣቱ ክፍል ግን በአካታችነቱ ዙሪያ ጥያቄ ያነሳል። ኢትዮኤፍኤም ያነጋገራቸው ወጣቶችም ተረስተናል የሚል ሀሳብም አላቸው። ትኩረት ሊሰጠው የሚገባ በጣም ሊሰራበት የሚገባ ሀገርም ምክር ቤቱም ሁሉም በጣም ትኩረት ሊሰጠው የሚገባው ጉዳይ ቢኖር የወጣቶች ጉዳይ ነው። በሀገራችን ያለው የወጣት ኃይል በጣም ብዙ ነው። ስለዚህ ይህንን የወጣት ኃይል ለሰላም መጠቀም እንዳለብን መንግስት በጣም ማሰብ መቻል አለበት። አሁን የምናየውን የሀገራችንን ግጭቶች የምናየው ሀገራችን ላይ ያለው ሰላም ያለመሆን መንስኤው ወይም ቁልፍ አድርገው እየተጠቀሙባቸው ያሉ ወጣቶች ናቸው። ማን ነው የሚሞተው ብትል ወጣት፣ ማን ነው የሚነሳው ወጣት። ስለዚህ እነዚህን ጉዳይ መንግስት ትኩረት ሰጥቶ ከሲቪል ሶሳይቲው ጋር በጋራ በመሆን እነዚህን ወጣቶች ለሀገር ሰላም፣ ለሀገር እድገት፣ ለሀገሩ አንድነት ቢሰራ ትልቅ ደረጃ ይደረሳል ብዬ አስባለሁ። ይሄ ናሽናል ዲያሎግ ደግሞ አጀንዳዎቹም የሚያጠነጥኑት አንድ ሀሳብ የሌሉ ነገሮች ላይ አንድ ሁኔታ ላይ እንድንደርስ ነው፣ አንድ ሀሳብ ላይ እንድንደርስ ነው እና እዛ ላይ ደግሞ በጣም ሰፊ ሚና ነው የተጫወቱት ወጣቶች፣ በአንድም ሆነ በሌላ መልኩ በጥሩም በመጥፎም ልንለው እንችላለን፣ ካሉት ኮንፍሊክቶችም አንጻር ምናምን እና የወጣቶቹ አንደኛ እዚህ ነገር ላይ መሳተፍ ለበጎ ነገርም መስራት እንደሚችሉ ወጣቶች ምንድን ነው ብዙ ጊዜ በተለምዶ የሚባለው ወጣቶች ድንጋይ ወርዋሪ ሳይሆን ድንጋይ ደርዳሪ ናቸው ምናምን የሚባል ነገር አለ እና ለጥሩ ልማት ለበጎ ነገርም መሳተፍ እንደሚችሉ ነው። በጣም በጣም ተረስቷል ብዬ አስባለሁ። ምን አይነት የሚያስታውሱት ነገሮች አሉ ቢባል ከድሮ ራሱ ለወጣት ተኮር የሆነ ሚኒስትርም ጽህፈት ቤትም የለም። የወጣቶችና ሴቶች ህጻናት ከሴት ጋር ያደረጉታል፣ የወጣቶችና ሴቶች ህጻናት ምናምን እያደረጉ ከስፖርት ጋር ከምን ጋር እየተደረገ ነው እና ወጣትን ራሱ ማዕከል ያደረገ ኮሚሽን አልተቋቋመም። ስለዚህ በዛ መልኩ ወጣትን ብቻ ታርጌት ያደረገ ወጣት ላይ የሚሰራ በሚኒስትር ደረጃ ሊሰራ የሚችል መቋቋም አለበት። ስለዚህ በዚህ መሰረት በደንብ መንግስት ወጣት ላይ ፎከስ አድርጎ እየሰራ አይደለም የሚያስብለው ነው። ሁለተኛ ወጣቱን አቅርበው እየሰራ አይደለም። ብዙ የመንግስት ተቋማት ላይ የሚሳተፉት በቀበሌ በወረዳ በክፍለ ከተሞች ላይ እንጌጅ እያደረጉ ያሉ ትላልቅ ሰዎች ነው በጣም እየተሳተፈ። ወጣቱ በጣም ከመንግስት ጋር ዳርና ዳር ሆኖ ነው ያለው። ስለዚህ ይህንን ነገር አጥቦ መንግስት ወደ ወጣቱ መቅረብ፣ ወጣቱ ምን ይፈልጋል፣ ምን ይደረግለት፣ ከዛ እንዴት ያንን ወጣት ለሰላም እንጠቀምበት የሚለውን በማድረግ የወጣቱን አቅም ኃይል ለወጣት ሊጠቀምበት ይገባል። መንግስት ትልቅ የቤት ስራ ይኖርበታል። መንግስት እንደ መንግስት ብዙ ሀገር ግዳጅና ስራ ይኖርበታል በዚህ ወቅት። ስለዚህ ከእነሱ ጋርም በህብረት አድርጎ የወጣት ድርጅቶችን አግኝቶ ማውራት መስራት ይኖርበታል። የአገራዊ ምክክር ሲባል በኢትዮጵያ ውስጥ ያሉ ሁሉንም የህብረተሰብ ክፍሎችን ማካተት መቻል አለበት ብያምናለሁ። በተለይም ደግሞ የወጣቱ ቁጥርን ስናይ ከሀገሪቷ እንግዲህ የሀገሪቷን የህዝብ ቁጥር የያዘ ነው ወጣቱ፣ ሌሎችም ሴቶችም አካል ጉዳተኞችም ሁሉም የሚመለከተው ኢትዮጵያዊ የሆነ ሁሉ በዚህ ምክክር ላይ የመሳተፍ እና የራሱን የሆነ ሚና መጫወት አለበት ብዬ ነው የማምነው።
ባይሳተፉ ኦነርሺፑን አይወስዱም ነው እነሱ እዚ ሀገር ላይ ሪኮግናይዝ የተደረጉ ወይም ደግሞ የታዩ ላይመስላቸው ይችላል። ይሄን ያህል ሰፊ ቁጥር ይዘን ግን ደግሞ በጣም ወሳኝ የምንላቸው ሁኔታዎች ሲከሰቱ ሀገራችን ላይ እዛ ላይ ይሄንን ቁጥር አለማሳተፍ ማለት የታዩ አይመስላቸውምና በጣም የተጣለ አጀንዳ ይሆናል የወጣው አጀንዳ። እስካሁን ድረስ ብዙ ጊዜ እናየዋለን በተለያዩ ነገር በጤናም በትምህርትም ስናየው የተጣለ አጀንዳ እንዳይሆን ነው እነሱን ማሳተፍ በጣም ብዙ ያራምደናል ወደፊት ለማደግም ማለት ነው ሰፊ ቁጥር ስላለ። በተለይ አሁን ወጣቱ የሚጠመዝዘው ገስቷል ያኛውም የፖለቲካ ፓርቲ የኔ ነህና እዚህ ጋር እንትንበልል ይሄምና ነው የሚለው። ስለዚህ ይሄንና የሚለውን ትልቅ ኃይልና አቅም ያለው ደግሞ መንግስት ስለሆነ ለሀገር አንድነት እንዴት ተሰርቶ እንዴት መለወጥ እንደሚቻል መንግስት በማሳየት አቅሙን በማዳበር ወጣቱን በደንብ ይዞ ቢሰራ ሀገር ሰላም ትሆናለች ለሌላም ሀገሮች ምሳሌ የሚሆን ወጣት ማውጣት ማሳየት ይቻላል። በኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት የፖለቲካና የኢኮኖሚ አማካሪ የሆኑት ዶክተር ይታገሱ ዘውዱም ወጣቶች በሀገራዊ ጉዳዮች ላይ ያላቸው ሚና ውስን ነው ብለው ምክንያታቸውን እንዲህ ያስረዳሉ። ይሄ የሆነበት ምክንያት አንደኛ ለትምህርት ያላቸው እድል ውስን መሆኑ እንደሚታወቀው አብዛኛው ህዝብ ደግሞ የሚኖረው ገጠር አካባቢ ነውና ገጠር ያለው አካባቢ ማህበረሰብ የትምህርት እድሉ ያን ያህል አይደለም የገፋ አይደለም ወይም ደግሞ ክሎት ስልጣናዎች በስፋት አያገኙም። ኢኮኖሚያ የተጠቃሚነት ስናነሳ ወጣቱ በብዛት ስራ አጥ እንደሆነ ነው የምናውቀው። አይደለም ያልተማረው ይቅርና ተምሮ ከዩኒቨርሲቲ ከኮሌጅ ጨርሶ በስራ አጥነት ብዙ የሚንገላታ ማህበረሰብ አካል አለ። ይሄ ባልሆነበት ሁኔታ በቀላሉ ወጣቶችን ለግጭት ለአመጽና ለመሳሰሉ ነገሮች ማነሳሳት የሚቻልበት እድል አለ። ወጣቶች የሚከፈላቸው ክፍያ አናሳ ከሆነ ወይንም ደግሞ የሚያገኙት ወይንም የሥራ እድል ከሌላቸው በቀላሉ አመጽና ጦርነት ለማስነሳት ወይንም ግጭት ለማስነሳት የሚፈልጉ አካላት በቀላሉ ያነሳሳቸዋል ሞቢላይዝ ያደርጓቸዋል እና ነገ አሸንፈን እንደዚህ ሆነን የሚል ተምኔታዊ የሆነ እንትን እንዲኖራቸው በማድረግ በግጭቱ ሲሳተፉ እናያለን። ለዚህም ነው ወጣቶች እንደ ጥፋት አጥፊም እንደ ጥፋት ተጎጂም ሰለባም በመሆን በተለይ በጦርነትና በግጭት ውስጥ እንዲሁም ደግሞ ግጭትና የቀውስ አቀጣጣይ ተደርገው የሚታዩት። ወጣቶች ለህብረተሰቡ መታደስ የሚያስፈልጉ የማዕዘን ድንጋይም ናቸው። ለዛም ነው ለመጪው ጊዜ ፍላጎት መሟላት ሲባል አስቀድሞ ወጣቶችን የሚያዘጋጅ ህብረተሰብ የወደፊት የልማት ራዩን እውን ማድረግ ብቻ ሳይሆን የሀገሩን የወደፊት ችግሮች ጭምር መቋቋምና ማረቅ የሚችሉ መሪዎችን ማፍራትም የሚችለው። በመሆኑም ወጣቶች በሀገር ልማት ላይ የሚጫወቱት ሚና በየትኛውም ህብረተሰብ ዘንድ የተቀደሰ ስጦታ ተደርጎ የሚወሰድ ነው ያሉት ዶክተር ይታገሱም በሀገራዊ ምክሩ ላይ ወጣቶች ቦታ ሊኖራቸው ይገባልም ይላሉ። ይሄ ከሆነ ዘንዳ ለግጭት እና ለጦርነት ብቁ ናቸው ከተባለ ለምንድን ነው ወጣቶች ለሰላም ግንባታ ለሀገራዊ ምክክር ብቁ የማይሆኑት የሚለውን ነገር ጠይቆ መነሳት ያስፈልጋል። በዚህ ሂደት ወጣቶች በሀገራዊ ምክክር ሂደት ውስጥ ብቁ ተሳትፎ እንዲኖራቸው ማድረግ ይጠቅማል። ያ ማለት ምን ማለት ነው? ሀገራዊ ምክክር ስንል በጥቅሉ ስንረዳ ስለ ነገ ነው። ያለፈውን አልፈናል፣ ግን ነገን እንዴት አድርገን ሀገራችንን እንገባ፣ እንዴት አድርገን በማህበረሰባችን ውስጥ ጥሩ የሆነ ማህበራዊ መረጋጋት እንፍጠር የሚለውን ነገር ነው ሞላ ጎደል የሚያነሳው። እና ስለ ነገ ደግሞ ካልን ነገ የወጣቶች ስለዚህ ወጣቶች በሚመለከታቸው ጉዳዮች ላይ ዛሬ ላይ ውሳኔ ሰጪ ሆነው ሀገራዊ ምክክር ጠረጴዛው ላይ ተወክለው በአግባቡ መምጣት አለባቸው። ያ እንዲሆን ደግሞ ፍላጎታቸው ምንድን ነው? የጎደለባቸው ነገር ምንድን ነው? ስጋታቸው ምንድን ነው? ምን ሊደረግላቸው ይገባል? ምን እንዲደረግላቸው ይፈልጋሉ? የሚለውን ነገር በአግባቡ ማጥናት መዳሰስና ያንን ነገር ቴብል ማድረግ ያስፈልጋል። ያንን ነገር ለሚመለከተው አካል እንዲቀርብ ማድረግ ነው። ሀገራዊ ምክክር በሚደረግበት ጊዜም የሲቪል ማህበረሰብ ድርጅቶች ወጣቱን ማንቃትና ማስተማር እንዳለባቸውም ነው የተናገሩትም። እንደምንሰማው ሀገራዊ ምክክሩ እንግዲህ ከታች ወደ ላይ ይሄ ቦተም አፕ አፕሮች ነው የሚኖረው ተብሏል እና አብዛኛው ወጣት ደግሞ ያለው ታች ማህበረሰብ ውስጥ ነው። ማህበረሰብ ውስጥ ያለውን ወጣት ደግሞ ሲቪል ተቋማት የሲቪል ሶሳይቲ ኦርጋናይዜሽንስ ማንቃት፣ ማስተማር፣ ማደራጀት እና ሀሳባቸውን ፍላጎታቸውን በተደራጀ መንገድ እንዲያቀርቡ ማድረግ። ሁለተኛ በሀገራዊ ምክክር ጉባኤዎች በሚደረጉበት ጊዜ ዳይቨርሲቲውን የጠበቀ መሆን እንዳለበት አዋጁም ስለሚደነግግ ወጣቶች በአግባቡ ተወክለዋል ወይ፣ የሴት የወንድ ወጣቶች ተካተዋል ወይ የሚለውን ነገር ማየት ያስፈልጋል። ለዚህ እንደዚህ አይነት መድረክ መዘጋጀቱ ደግሞ ሲቪል ሶሳይቲዎች ምን መስራት እንዳለባቸው፣ ምን ማድረግ እንዳለባቸው የበለጠ መረዳት ይኖራቸዋል የሚል ግምት ይወሰዳል ብዬ ነው የምወስደው።
ኢትዮጵያ ካጠቃላይ የህዝብ ቁጥሯ 70 ከመቶ ያህሉ ከ25 ዓመት በታች የሆኑት ወጣቶች እንደመሆናቸው መጠን በሀገሪቱ ጉዳዮች ሊካተቱ ይገባል ይላሉ። የነገ ሀገር ተረካቢ የሆኑትን ወጣቶች በሚመለከታቸው ሀገራዊ ጉዳዮች ሁሉ ተሳትፎ እንዲያደርጉ ማበረታታት ያስፈልጋል ሲሉም ገልጸዋል።